በጣም ልዩ ፕሮግራም ነው እንዴ? ግን ከመቃጠል ሌላ ምን አለ? የተለየ የሚያረጋው ምን አለ? ሁሉም ስትቃጠል ነው የመጣው። የተለየ ስትል ስጦታው ደግሞ 100 ሺህ ብር ነው። እኔ ልቃጠል እንኳን ተቃጠልኩ። አይ ምን አለ? ነይሊያ ቃጠል ዋላት አንጠራንምኛ ተቃጠልኩ አላሉም ግን እነሱ ብሏን እንኳን ተቃጠልኩ ነው ደስማ ብዙም ያዝናና ገጠመኞች አሉት። እንግዲህ አንተ ግን ተቃጥለ ተቃለህ? አዎ ቀምሰው እንዴ እንዴ ሳይኩ ሌላ ቋንቋ ወጣ እስካን ትራቫሲ ወይስ ምን አምናለ እኮ ሌላ ጀስበዲን እኮ ማቀኝ ነው። አዎ ለማንኛውም 100,000 ብር የሚያስገኘው የቃጠሎ ፍልሚያ በበዓል ምን ይመስላል አብረን ከተታል። እንኳን ለጌታችን ለመዳኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። ይሄ የቃጠሎ ፍልሚያ ነው። ዛሬ በቃጠሎ ፍልሚያ አራት ወዳዳሪዎችን በተለየ መንገድ እናወዳድራቸዋለን። አብራችሁን ጥሩ ቆይታ እንድታረጉ እንፈልጋለን። አመት በዓሉ የጤና የሰላም የፍቅር ይሁንላችሁ። ይመቻችሁ። መልካም ጊዜ። እንኳን አደረሳችሁ። እንኳን አደረሳችሁ። ሩቲ እንዴት ነሽ? አለሁልሽ ካሊቦ። ያዬ እንዴት ነው? እንዴት ነው? እንዚዬ እንዴት ነሽ? አማለሁ። አለሁልሽ። እንዴት ነሽ? እንኳን ደህና መጣችሁ። ቆይ እንደዚህ አልነበረም እኮ የተነጋገርኩ። አረ በእውነት ለእናንተ እንደዚህ ተዘጋጅቶ ያዬ አረ በሞቴ አፈርሶን እንቴ ያዬ ደክሜ እንደዚህ ተደክሞ እንዴት ተጣብር ግፍ እንዳልን ልነግራችሁ አልችልም። ዛሬ ያይክ ምክራት ቀመሱት ቀመሱትና ካልሆነ ቀመስ ይቻላል። አዎ እሺ አይቀነጥም። ያው ውድድሩ ላይ እያየን እዛው የሞከረ ቀመሰው ይቻላል። አዎ ያው ለበዓል ስለሆነ ነው። ይሄ አምስተኛው የተባለው ይሄኛው ነው። አዎ እሱ አምስተኛው ነው። አንተ ትሏል ለሷ ለአርግላት አይ አለ የሷ አለ የተሰጋጃለ የሷ ለብላርኩላ ሰኔ ስለጠግም በሚጠጣ ወይ ካሌ በኋላ አየ። ዋው እንኳን አዋሳ ላይ በጥሬ አሳ በፍሌቶ የሚበላል ብዙ እንደሰ ለሷ የቆጣት በዚህ ነው ተሞት በጣም ተጣ የኛ የለት ለት ምግባችን ነው ኦሬዲ ለኔ በየአይነት በለው ጧት በዚህ ነው ጥርሷን ብርሻት ኩት ይያለ ነው ለምን በለው አረ አይደለም ወተት ከተጣሽ ማሩት ተሸንፈሽ በቃ የመጨረሻው ነው። እንግዶቻችን ግብዣውን ተቀብለው የቃጠሎ ፍልሚያ ሊጀመር እንሆ ብለናል። ስለዚህ ህጉን ትንሽ ያይራል አራአይ ያው እንዴ ካሊባራያም ሁሉንም ላስተዋውቃችሁ አልችልም ታቋቋቸዋላችሁ በብዙ ስራዎቻቸው። ለማንኛውም ህጉን ልንገራችሁና እንጀምራለን ማለት ነው። ስለዚህ አምስት ደረጃዎች አሉት እየጨመረ ይዳል ማለት ነው። ማቃጠሉ ሙቀቱ እኔ ደግሞ የምንድነው ይባለው የአቀጣጣይ ጥያቄዎች ከስር ለቅላችኋለሁ እሱን እየመለሳችሁ አብረን ቆይታ እናደርጋለን ማለት ነው። አምስቱንም ደረጃ የጨረሰ ሰው የመቶ ሺህ ብር ተሸላሚ ይሆናል። በማህል ያቋረጠ ሰው ወይም ደግሞ ወተት የጠጣ ሰው ተሸናፊ ነው ማለት ነው። እንዳቋረጠ ይታወቃል። ስለዚህ እንዳቋረጠ ካለች እኮ አላቋረጥም እኔ እኮ አሸንፋለሁ አይነት ነው። እንዴ ካሁኑ ሞክሪው ቢያንስ አን ከመቶ ሺህ ብርና ከወተት ይሻላል። እኔ ወተት እግዚአብሔር ነው ይችላል። በቃ አረገነ እኔ ካሁኑ በቃ በፎርፌ ነው በፎርፌ በቃ ማሰባቸው ማተው በቃ አይ በቃ ይቀር ማተው ይቀር አመኑልን እኮ ማለት እንዴ በጣም አስፈራራን እኔ ዳውነት እንዴ
አፋፍ ምብልና በቃ አረ በቃ ወተት ሳይ ምን እንትዝ እንደምን ይፋ ወጋው ጋር ግን ላም ላም ቶት ስር ነበር ቶት ሞመንት እሱ ላም ቶት ስር ነበር ቶሎ አፋፍ ምብልና እሺ አው ለማንኛውም የመጀመሪያው ደረጃ ላይ አንድ አንድ አጥንት ነው የምንበለው ሁለተኛው ላይ እንደዛው ሶስተኛ ላይ ሁለት አጥንት ሶስተኛ አራተኛ አምስተኛ ሁለት ሁለት አጥንት ነው ዋው ስለዚህ ያላቋረጠ አምስቱንም ደረጃ ያሸነፈ ሰው የመቶ ሺህ ብር ተሸላሚ ነው ስለዚህ አሁን ውድድራችንን እንጀምራለን ማለት ነው ቆይ ይሄኛው ግን በፈሪያ ያንሳው ነው የኔ ለኮሩ ተጠቁሞ ራስ ተጠቁሞ ያንሳው እኮ ያንሳው በራሷ ተጠቁሞ ለማንኛውም አሁን ውድድራችንን ለመጀመር I'm going to go to the house. አምቡላንስ ሁሉ ነገር ያየኝ በሽታ ማይከብ እኔ አልሽርፈው ማን ይጀምር አይ ቆይ ማን መሰለህ ጀምር ማን ይጀምር ያየኝ ማን ይጀምር መሰለህ ቆይ አይ ቆይ እኔ አይደለም ለምን መሰለህ እንዳላት ቶሎ እና ደክማት ሷት ጀምር እሷ እስቲ እንያት ከአምስተኛው አስጀምርልን እሷን በእናት ታክ ሰብን አይቻላችሁ እሺ ስለዚህ ተወሰነ እሷ ትጀምር እሺ ድርሹት ጀምር ያለሽ ዛቅ አርከት ዛቅ ዛቅ እኛም ጀምር አይ አይ ፋንን ነው እሷነች መጀመሪያ ሰው ነብሴን ተቀበለ ዋው አስማቷን አስማት ተሰራችበት አየው ከዛ ወለ እሺ ግን መጣርገኝ ከጣን እ አራስ ንክራታው እንዴ ታቲ አንተ ራስ ነው ቢመጣ እንዴት ነው ጀምሩ ወጥ ዝቀሻል ነው ማለት ነው አረ ተላቀኝ አንተ ላይ ቆኖ ቆይ ፈታኝ ነኝ እንዴ ነው ይሄ ነገር ቼኩ ሬዲ ነው መዶሽው የባል ቀን ጧት ምንድነው የምታርዩ ልምድ ለምሳሌ ከሻው ወይ ደሞ እነዚህ አለ አይደል ኮመንሊ ከመናረጋቸው ውጭ ምንድነው አቤት ዲኮር አረጋለሁ ቤት ዲኮር ዋው እኔ ግን አንድ ማቋል ነው አረ ከለባል ቀን ብዙ ጧት ታረጋው ሚጣበቅ በጣም ነው ጀመረ እሺ ድርሹ እንዴት ነበር የመጀመሪያው ያው ለነሱ በእውነት ከባድ ለነሱ ከባድ ላንቺ ቀሎሻል ለኔ አው ዲሷ ካለች ሊና ሰለኝ እኔ እንዴት ነበር የመጀመሪያው ለኔ ነው የምትያኝ ዲሷ ካለች አዝም አይደለም ነው የምትለው ይሄንን አዋዜ አዋሳ በጥራሳ በፍሌቶ ምን በላው ነው ኦ ዋው ለዛ ፋሚሊያር የሆነ ቴስት ነው ለኔ ዋው እነሱ ግን አይችሉም ወደ እኔ ነው መጣቆሙት እነሱ ላንተ ሾፔ ስላሉ እኮ ነኝ እኮ ምን አይ ነው ምን አይ ነው ግሪካይ ነው እንዴ ዋው ድቀይ አረ እሺ የሆነ ግሪካዊ ሲነድ እኮ ያለው ውስጥ የሆነ ግሪካዊ ሲነድ ያለው አንተ እኮ አይደል ሶስት ናቸው እሺ ማን ይቀጥል ከሶስታችሁ እሺ እሺ ካሊቦሽ አንድ ካገር ውስጥ አንድ ከግሪክ አዎ አንድ ካገር ውስጥ አንድ ከግሪክ አሁን ግሪክ ነው ከግሪክ ከግሪክ ካሊብ የነ ዛቅ እዛ እኮ ነው እኮ ታናቸው ዛቅ አዎ አየው እንደዚህ ነው ይሄ ነው ዛቅ ውያ አሁን ወደሬ ላንተ ፈራው ግምት አሃ አሁን እንደገና ዛቅ ከንፈረን እንትና ታስነካው አሃ አይ አትናገሪ እንጂ ቴክኒክ እኮ ነው እዚህ ነው ታቀይሩኝ እኔም ቦታ ቀይሩኝ አይደለ አዞረኝ አይደለ አንተ ዛቅ ዞሬ ሳታረግ ይዞ መውጣት አይቻልም አፍ ውስጥ የሆነ ትንሽ ሳታረግ ይዞ ዛቅ አሃ አሁንም ዛቅ ስጋው እስኪያልቅ ነው ስጋው የእሷ እኮ በደም ስለዛቀችው ነው መጀመሪያ እሷ አልዛቀው ንክር ነው ያደረገው ገባሽ ዛቀው ሩቲ አራ አልተጣለ ዛክ ያላመብኝ ዛክ አርጋ አው አያ ኖ ኖ ማራገፍ አይቻል ካልብረቱ ስሙት ዛክ አደል አደል ስኳን ለካክ ካሌው ወይዚ እሱ አደል አለካ ዛቆ በእናት ወይኔ በዛቆ አለኩኝ ይፍረደኝ ኢትዮጵያ አይ
እስቲ ነገባር ልኝ ምንም ጥያቄ በጊዜ በጠይቀኝ ወይኔ አላማ ፓ ምን ነው ካሌ ካሌ ደና ናረ ካሌ ደና አላቦ ወይኔ አው ወይኔ ሁኔታው ከባድ ነው በእውነት እኛ አይገርማችኋል እዚህ ተወልደን ያደግንበት አካባቢ አው ምን እንላለን አው ያልፋል ያልፋል ይሁን ያልፋል ያልፋል ቃጠሎም ያልፋል ዋው ነዳዱም ያልፋል አው ጧት አመት በዓል ላይ ጧት ላይ ምንድነው የምታረገው ወተት ተጣ ይመስለኝ በቃ ወይኔ እራስ በግታርዳል አረሳ ተተኛለ ጧት ኢቭ ቢያው ብዙ ጊዜ አው ኢቭ ሰብሰብ ብለን ስለምናምሽ አው አይ ለተመናከረው አ ለተመናከረው አ ያና ያና ዝዞኒ ነገር አ ያና ዝዛል በጣም አ ሰላም ነው ካለኝ ደና በዚህኛው ነው እንደዚህ ሆነ ዋው ያይ ቅመሶ እግዚአብሔርን ግዴለ በቃ ለቅመሶ ነው ግዴታው እኮ ነው አ በቃ ቅመሶ ነው ታረ አንተ ወሬ እኮ ዝም ብያው ዝም ብይ ለጫዋታው ድምቀት ነው እንጂ ለቅመሶ አመኛ አመኛ እንደ ክለብም እንዴ ነበር የመጀመረ ምንለበለ ትንሱ ካላት አጠረኝኩ ብላሴ ይለኝ ወይኔ አው አው አምስተኛው ላይ ምልት ሆነ አንተ አንድ ነገር አልሽም እኮ እንኳን አላልሽም እስቲ አረተ አንድ አንድ ሰው አምስተኛው ላይ ሆስፒታል ይመስለኛል የሚበሉ አንድ አንድ ሰዎች ማዘናጋቸው እየመሰላቸው አይ ማዘናጋቸው እጭ መጥሽ ብር መበላት አላማረኝ ምንም እንዴ ከሰው ከጆሮ ላብጠብ ይያለው ማዘናጋ ለምን ግን ተሰርፋቸዋል እንጀምር እሺ አሁን ሩቲና ያየኔ ይቀራችሁት ስለዚህ ማን ይጀምር ያይራ ድሩት ሩቲ ሩቲ እውነት ነው በቃ ነው ባላሽ አይቀርልሽ አይቀርልሽ አብላት እሺ ልብላ አዎ እሺ ሩቲ ስለዚህ አይተሻታል ለዛካ ዛቂ እንዳትለኝ በእናትህ ዝቃል እሺ በቃ ያ አደረ ወይ አደለም አረ ህጉ በእውነት ዛቂው ያልከኝ ለ እንደዚህ ልሽ እሱ መንከር ነው እኔም ቤት በመጣ በትጋብዥኝ ወጡ እንደዚህ ነው የምትሰቀው አሁን ዛመት ባልከኝ ኖሮ ሰርተሽ ኖሮ ሰርተሽ ዛቂው ያው አንተ አው እሺ አትቆጭ ያ እሺ ከተም ከመቤቴ ማለት አይ ልጅ ያላስ በላው ነው እንግዲህ የበላይ መጣ አ ከሰው አይ ወይ ማ ኬክ አረን እንዴ እንት እንዳልሽ አ እንት እንዳልሽ ግዴለሽ እንት እንዳልሽ ይብላ ሱቆ ይቀስ ብዬ ልብላ አንድ ኧረ ስማ ተራ ሱተራ ለምን ለሁለትም ብለው ምን እ በእና ለሁለት አንድ አጥንት ኧረ በእናት በእናት እንዴ እንዴ አንድ አጥንት ለሁለት እኔ ለሁለት ነው አንጫ ለሁለት አንድ አጥንት ኧረ አለ አጥንት በሞላበት ሳይ በእናት በቀኝ ኧረ እንዴ ያዝልኝ ወይ ከበደ ሩቲ አይተሽ እንዴት እንደዛ ቀጭ ሩቲ ዛቂ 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 ለሁለት መንከር አይደለም እንዴ አምባዋ መጣ ወይ መጣ ነገር የለኝም ዘይ አጥንትና አላልሹማ ሩቲ አንዛቅሹም ስለዚህ አንድ ዝም ጨምርልኝ አንቺ እንዴ ነው በላሁ ንክር ስላልሹማ አሁን ዛቃ አይዛቅ ዛቃ በቃኝ ወይ ሩቲ ህጉ ነው በእውነት ግዴለሽ ግዴለሽ ሩቲ አይዝ ቢያዝ ዚጋ ታቆሚያለሽ ሶስተኛው ደስታ አንደኛ ቢ አዎ አይዞኝ ያቃጥላልኝ ነው እኔ እኮ እዚህ ችግር ነው እንደሱ አዎ አየሽው ያንተ ላይ ምንም አልተ አታራቅ ሩት ያይራገፈ እውነት እንዴ ይቀመጣ ካሊቦ ሸጣው እንዴ አትጨከይ ነው መሰለኝ አይ ካሊቦ በቃ እንቻውን አሁን ያሽው ያሽው በቃ እንዳታራቅ ፍግመጭ በቃ አስተያየት አርገንልሽ እኮ ምን አርጊ መሰለሽ ቢጣው ቆይ ማይ መቻት ልጅ እሱ ለምታዝነን ለነስ ነገር አራጣ ሰጋው መቻለከ ዶሮ ይባላል ስለማያውቁ ያዝኑ ያዝኑ ለካ መንቀሳቀስ ትችላለህ ካለብኝ በጣም እንትን ካለ አዎ ትችላለህ
ያመት ባል ቀን ምንድነው ታረጊ? የትኛው ባል? የትኛው ባል? ያመት ባል የትኛው ባል? ጧት ላይ ምን ታረጋለ? እንደ አሁን ለምሳሌ ፋሲካ ቢሆን ቤተክርስቲያን ሄደን ስለምንመጣ ለጥ ነው ምንለው ጧት አንነሳ። ስለዚህ በጧት ግን ያው ቤተክርስቲያን ትሄዳላችሁ። ወደ ሁለተኛው ዙር ነገር ወደ ሁለተኛው ዙር በጣም ታለም ሰዎች ወደ ሁለተኛው ዙር ሩቲን እንዴት ነበር? እስቲ እንጠይቃት። ከያዬ በፊት ሩቲን እንዴት ነበር? የመጀመሪያው በጣም ነው የሚያቃጥለው። ሁለተኛውን ጀምሪ አንተ ሳበላን። አረ በእናትሽ አስረሽኝ። እግዚአብሔር አሁን የያዬ ተራ ነው። ያየራድ እናነሳና አጥንት ሳውንድ ግን እየረበሽ ናቸው ለአንተ። እቺ ምንም የወፍነች ነው ያልከኝ አይደል? ምን አይነት ነገር ነው በእናት? ምንድን ነው ሙሉ ነው ሰው አያየ ያየ ዛቅ ነው። እሱ ማማሰል ነው እንዴ? አሁን ገምት እኔ ሳላጎርስ መብላት ከበላሁልኮ ባልን ጠብቀ ትሸነፋል። ልብላል ከፈለግ እዚህ ላይ ስደርስ አብለኝ። ገምት አያችሁ አበላል። አያችሁ ከተተው። አዎ በቃ አበላል። ዛቅ ዛቅ ምላስሽን ከመያዝ ይሄንን ይሻላል። ናይስ። አረ ይሄ ግን በቃ አሁን ትንሽ ሸውዶናል። አይ የሚቀርም ማለት አዎ ትንሽ ዛቅ ነው። እንደዚህ ነው ዛቅ። ለዛቅልኝ ያየ። አዎ አማስሎ አይደለም ዛቅ ዛቅ ያየ። ኖ ኖ እንደዚህ ዛቅ። የስ ሸውዶናል። የሁለተኛው ሸውዶናል። አዎ ናይስ። ዋው ጎበዝ። በእኔ በኩል ነው ያለው። ተማረ ተማረ። የገና በዓል ጠዋት ላይ ምን ታደርጋለህ? ብዙ ጊዜ ለገና በዓል እኔ የለውም ዳጣ ስክራፕ አደረግና ምናምን ብላችም ዳጣ ስክራፕ የዳጣ ስክራፕ እንዴ ተው። ምን ነው ጎበዝ ነው እግዚአብሔር። እሺ ያየ ምን ታደርጋለህ? ኤክስፔክትድ ቦናት በላሁት አኩራኝ። በጣም ተነስቼ እኔ ብዙ ጊዜ ድሮዚ እኛ ሰፈር ጋር ወሳስኩኛ ሰፈር ጋር እኔ ማስሙን እንደን ታቀላው እዚህ ጋር ስንደርስ ምንድን ነው ልጅ ገና ነረሳ። ዋይ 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 እዚ ማን ይቀመመው? እዚ ነው የሚቀመመው። ስራው ምን? እኔ ነኝ የቀመምኩት። እኔ ለገና እንደዚህ ነው ማረግ ይሁን በቃ አመት በኋላ ቤት ቁጭ ብለን እንሰማለን። ባትላላችሁ አይደለ? ገብቷል። አይሻ አይሽና ሳቂ ገጅለኛ። እኔ ያሳለፍኩት ባንቺ ታይኛ ለገጠመ እኛንም እንዲያርጉ ለገና። ያው እንግዲህ ጠዋት ላይ እንነሳና ሻወር እንወስዳለን። ከዛ በኋላ ከሻወር ውስጥ ለአመት በዓል የተዘጋጀውን ምግብ ቁጭ እንልና እንግዲህ ደስ ይላል። ገና ባይ ዘ ወይ በጣም ሞዶ ፌብራይት አመት በዓል ቢኖር ገናና ከዛ ትንሳኤ ነው። ዋው ትንሳኤ ነው። ቴንክ ዩ ቴንክ ዩ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ። እኔ አምስተኛው ላይ ስደርስ ነው እንላችሁ። ይሄ እንደዚህ ያደረገን ይሄኛው እንዴት ነው የሚያደርገው? በጣም ያሳዝናል ያለው እሱ ነው። እስቲ እንዴ ቴክኒካል ነገር እየተጠቀመ አይቻልም አይቻልም። አይ ቴክኒካል ነው ቴክኒካል። ማሽተት ማሽተት ይቻላል? እኔ ማሽተት ብያለሁ። ማሽተት ትችያለሽ። ማሽተት ማቀዝቀዝ ይሄ ቴክኒካል ነው። እኔ አይቼውም ስለማ አሁን የመጀመሪያውን ውድድር አራቱም አልፈዋል። በጣም ደስ ይላል። ስለዚህ አሁን ወደ ሁለተኛው እንቀጥላለን። ሰብ የለም እዚህ ጋር መጣ። እንቀጥላለን። እሺ ማን ይጀምር? ከሶስታችሁ ማን ይጀምር? እኔ በቃ እኔ። እሺ እኔ ልጀምር። እኔ ችግሬ ልጋፈጣቸው። አዎ ችግሬ ነው። እኔ ጀምርላለሁ ከፈለክ። ማን ይጀምር? ተስማም ሶስታ ጀምሯል። ጀምሯል። እሺ ተነሳበት ካሊብ። በእናት በቃ ካሊብ ተነሳበት። ተነሳበት ይላል። አይ ይሄ መሞቻውን አነሳ። ከባድ ነው የምር። በጣም መሞቻውን አነሳ። በቃ አንተ የምግብ ልምድም አለ አንተ አመት አውት። አይ ገና ነው። ዋው ቅድም ካንተ ነው የተማርኩት። ዋው አንድ ቺ ያረግን እኔ ከተዋል። ስታይል አለው አበላል ስታይል አለው እኮ አልኩ። አዎ ደና ሰምት ካሌ በቃ ሶስታችን ነው ካሌ። ሰሞኑን ግን እስቲ አረን ጠይቀው በዛው። ሰሞኑን ሶሻል ሚዲያ ላይ ካሌ ቦ የከማስተዋል ጋር ፎቶ አይቼ ነበር። ፊልም ነው ፊልም ነው እንዴ? ቸኮላት ፊልም ነው አለ። ምን ምን አስቸኮላት? ቀስ ብለህ አብራራልን እንጂ አሁን
አሁን ለከን አሁን መጥቶ ጠይቆን ጅል ነው አጥቆ አብራራለን የፊልሙ ርዕስ ምንድነው ቺክሊክ ነው የፊልም ቺክሊክ ነው ቺክሊክ አረ ደግሞ አለው እንዴ አረ ያጣራ እሺ ተበስል ቢተበስል አንተ ዳርክ ዳርክ አይ እንዴ ወደዛ ጋሽ ይታለኝ አጥምቱ ይሆነ አንድ ጸጉር ሲበጠስ ነው ያለው አብ እንደለም ይሆነ አንድ ጸጉር ሲበጠስ አይቻለሁ አይዞክ ካሌቦ እስቲ አንድ የህብድ ገጽ ባህሪ ያሳየ ወይ ወይ ማረፊያ ነገር ፍሪዝ ብለው በፊት ፍሪዝ አገተን ታስገባና በልዚህ አሌክስ ያቺ አሌክስ አሌክሶ በጣም ስቂባት ነገር ይቀርበኛል እኮ ተዝታውስ ካንታ ኡነት በኡነት አሌክስ ይቀርበልኝ እንዴው ይሆንኩ እየተጋጋጥኩ ጨርሷል ታውኝ ኡነት ዋው ይሞራለስ ፍስጎል ሁለተኛው ላይ ነው እንደዚህ አልኩት ካሌው እስኪ አንድ የብድ ካራክተር ላሳየን እንጂ ይሁልካ ከበጣም ካለ ያጂ አላበልኩ ያጂ ወይ ወይ እሺ በጣም አልኩ ያለው በጣም አሪፍ ነው ሁለተኛው እንዴ ነው ግን እንዴ ነው ችግር የለውም አረ በጣም የባሰ ነው የባሰ ነው የባሰ ነው ምን አረግኝ ይሄኛው ሶስታችሁ ተስማሙ እስኪ ማን ይቀር ግድ የለም ያየ እሷ ተቀር እርቲ እኔ ደርሱ አንድ ካራክተር አንድ ካራክተር አረ ድምጽ ግን አለ እዚህ ጋር ግን መሸወድ አይቻለም ስታይል ወይ እንደሱ ያጅ ዛከነ እንደ አይስክሪም ላስ እግዚአብሔር ላስ ዋው አላረገቹ አረሽቹ ወይ ነው ካምበርኩ ተራራ ታለ ቢቢቢ ተበላ ቀዳዳ ቀዳዳ አለ ወይ ምላሷ ምንም ማጥቶን አዎ የሷል የሷል ኖ ኖ ያያ አንተ እ ወይ ነው አልኩሽኩ ማሽተት እኔ ልቤ ተቃጠለ ማሽተት ማይቻል ተባለ ወይኔ አፉገራና በዛው የብድ በቃ በዛው ያጣለለች ነው በዛው የብድ ቆይ በዛው የብድ ከካሜራ እንዳትወጣ ሳትወጭ ከካሜራ እንዳትወጣ በዛው የብድ በቃ በቃ ድርሹ ያጣለለች ነው አሁን ሁለተኛውን በተሳካው ላይ ታርፈዋለች ድርሹ አብደቱን በዛው በቃ ያው ኤ ከብደት አይተናነስ ጋካቸው ነኝ እንግዲህ ብሎ አረስተ ኤ ከብደት ስለማይተናነስ ይያዝ ነው ነው በዚህ ድርሹ እንዴ ነበር ሁለተኛው ኬክ ነው ወይኔ ፊቷ ቀይ አርድ ነው አንቺ በጣም ነው የሚያጣጥለው ቀኔ እንዴት ከባልንም ስጠሩ ባሉ ባልም አሉ ነው ማለት ባሉ ባል አሉ ነው እንዴ አይደለም ሲጠሩ እንዴ አይደለም ስጠሩ አሁን ላይ ጨመሩበት እዚ ሩቲ ወይስ እኔ ሳይ መብራት ስለሆነ አሁን ለብሰሽ አክሽን በቃ ወጣጭ በረብረ ነው ባክ አሁን ሩቲ ህጉ እኮ ስም ወረስኩ በኋላ ምትበሳጨው ነገር አክቲንግ ስትላላችሁ አሁን እንጥሏል እንዴ እንደሰከራም ተውልልን እንጥሏ መኖር አለ መኖሩን ቼክ አርገው እንጥል አለ እስኪ ቼክ ማንኝ ሮስ እንድን ነው እንጥሏ ይበራል በጌታ ስም ውይ ከዚህ አንድ ማርያምን በል እነት አንድ አንድ ማንድ ዝቀን ሁሉ ሁሉም እንዳራገ እሺ ማራገበ እናራገባለን እናራግብላት ሁላችሁ አረ ማራገበ አራግብላት አልተዛቀ አልተዛቀ ዛቄ ዛቄ ለተቆጣ ያን እንደኔ ብናር እንደኔ ያይ ጁስ ወገቦ ብዬ ተመኘሁት እኮ ነኝ አንቺ ምን ውስጥ ገብ ይደስ አዎ ጥሩ አሁን ይኸውልሽ ያዬ ገና ይበላል ገና ሁለት ሁለት አጥን ሶስተኛ አራተኛ አዎ ሁለቱን ይጨርስኩ እ በቃኝ አረ ሩቲ መቤቴን በቃኝ ያዙ አረ አይሆንም አርድ አንድ እኮ ገና ገና እኮ አንድ አይደለም ይሄን በቃኝ እኔ በቃኝ እንዴ አረ ሩቲ አትሊስት ሶስተኛው ነው ብቻ አጆር ኖ ኖ ኖ ሲያብየረ ጣጣችሁ
በጌታ ጠጣችሁ አሁን እኮ ሞራል ሆነችልኝ አይገርም እግዚአብሔር አጥቱ እንዴ ጠጡ ጠጡ ማርያምን ወተት አይደለም ባይዘው ወጣ ጅብሰን ጅብሰን አሁን ያው ሩቲን አይታችኋታል ሶስተ ሁለተኛው ደረጃ ላይ አልቻለችም አቋርጣለች ወተጠጥታለች ስለዚህ ያይራድ ካሌቦ ድርሹ ሶስቱ ነው ይቀሩ ስለዚህ ሶስቱ ውድድሩን ይቀጥላሉ ማለት ያይራድ ሁለተኛው በለው አልበላ ራስ ዛት ይሄው እሺ ይሄው ዋው አሁን ግን ተክ አይዞ ዋው I'm going to go to the house. I'm going to go to the house. እኩል እየተያየን እንበላለን ማለት አንድ ላይ ነው የምንበላው እኩል ነው ሩቲ ያው እኔ ዳኛኝ አዎ ያየውን ታዲያ ሷብራኝ ዳኛኝ ነው ወይ አረ እኮ ነው እሺ ምን ይዛቀ አይደለም አሃ እኮ እያየሽልኝ ሩቲ አሁን ዝቃቻው አላደ ተቀያየሩ አጥን ተቀያየሩ እንጨባ በጣና ወይ እኔ አንተ ደግነ በእውነት አንተ ደግነ አሃ እሺ በቃ እኔ ከዚህ በኋላ ያቻለሁ ይሉ አንድ ገመትካ ከዛ መዛቅ አዎ አንተ መቃጠላ ካልቀረ በቃ ይገሉ ነው እናንተ እሺ አይዞ እሺ ካሌቦ ምን ነው እንካ እኔ አቀርብላለሁ አይ ኖ ኖ ኖ እንዴ በኔ ይብቃ ዳጣው ሲፈን እንዴ እንዴ ካሌቦ አይቻልም እግዚአብሔርን አይቻል ዳጣው ካሌም ዳጣው ዳጣው ካሌም አንበስ ካሌም ዳጣው ኮበስ ቺርስ ካሌቦ ማማ ሚያ እሺ ካሌብ ተመልሷል አይዞ ካሌ አለክ ወይ ደህን ቀላ ብቻ አጠበ ماشي ብቻ ነው ተሳውት ወይ በቃ አይቻለም ከማ መጨረሻ መስሎኝ ነበር ግን ታጣለሽ አረ እግዚአብሔር ብዙ ጊዜ ውድድር ነው ለዚህ ስታየው መጨረሻ ሰውን ስትለኝ ነበር እኮ እዚህኛው ሶስተኛው ላይ ይብላል አረ ቻንተ አ Yeah, I'm a little bit. ለማንኛውም የቃጠሎ ፕሮግራማችን እንደቀጠለ ነው
አሁን ሁለት ተወዳዳሪዎች ዲስኳሊፋይ ሆነዋል። ሁለት ተወዳዳሪዎች ይቀሩና በግራ ነው ያሉት። አዎ በግራ በግራ ያሉት ተሸናፊ ሆነዋል። ነይ ነይ ነው የቃጠሎ ፍልሚያ ፕሮግራማችን እንደቀጠለ ነው ያለው። አሁን ያይራድና ድርሹ ቀርቷል። ስለዚህ ተሸናፊዎች ስላላችሁ ቦታስ ተቀያየሩና ድርሹ እና ካሊ ተቀያየሩና ፊት ለፊት እየተያያችሁ እስቲ ያዙ አንዴ። ባልነው ሶስተኛው ደረጃ ላይ ነው የምንገኘው። ሶስተኛው እኩል አንድ አጥንት አንስተን እየዛቅን እንበላለን ማለት ነው። አምስቱንም ደረጃ ያሸነፈ የመቶ ሺህ ብር ተሸላሚ ሆነው። አንዴ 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 በጣም ጥሩ ለድፍ አረ እስኪ እኔ በሰው ቀን ይቻላል ከመጣ በነሱ ግን ቀን ነው በጣም እንዳረገኝ እዚህ ጋር በተለይ እኛ ባቀና ነው ወተት ነው አይደል? አይ ነው አይ ነው አይ ነው። ከዚህ በኋላ አክ ወይኔትን ሱ የቦታው አልተመቸኝም። ደበረ? ቀይርሽ የቱ ጋር የቱ ጋር እዛ ጋር ነው አለ። አይ እዚህ ላይ ነው ሙዲ ነው አክሊ ከነ ንብረቴ ነው ግን ሙቀየ ከነ ንብረቴ ነው እኮ ቀይርላታለሁ። ያው ይሄ መንገድ ገዴ ነው ይሄኔ ገዴ ኦኬ ሌትስ ጎ ካለ ቦታ ላይ አስቀምጥሽኝ አይደል? ተበላ እሺ አሁን ድርሹ ያይ ያይራክ ያዝ አአ ስለዚህ ዛቁሉ ዛቅ እሺ ማ ይፈልጋችሁ የፈለገ ሰው ምን አኔ ለዛ በቃ ለዛ ና ዛቁ እሺ ተስፋ ቆርጥ ይበይ መጨከክ ነው ለዚህ ነው እንደምረው አንተ ምን ላርክ ድርሹ ምን ላርክ እንዴ ሊሆን አይችልም አረ ሊሆን አይችልም ይሄ አይሆን አረ ሊሆን አይችልም አረ ልጅ ይኖርበት ሊሆን አይችልም ከባድ ነው እያሌ በለዋል። እሺ እሷን ሙዚቃላ ታነሳይ። አይ ለሴት አነስ ይበል። ሙዚቃ ለሴት አነሳውልህ። እስማሙል አረ እኩል ነው እኩል እኩል። ጠንካራ ሰው ላይ ግን እኩል እየተያያችሁ ተያዩ። አረ እየተያያችሁ ቺዝ እየተያያችሁ እኩል ነው ገምጠው። አንድ ለሶስት ከመ አው እየተያያችሁ እኩል ወቅጄ እኩል እየተያያችሁ አያት ይው ተያዩ እንጂ አው አታለለ ድርሹ እምትበይው አጥንት ምን ብልት ይባላል? የዶሮዋ የምን ብልት? ዛጊ ዛጊ ስስ ብልት አ ያዛክሻ አረ የዛኩና ነው ለጥዙ ከመቃ ያይ አሁን የበላው አጥንት የዶሮ ክንፍ ይባላል። ክንፍ ዋው ቲያንተ ዲስ በጣም ጉብዝ ነው ዘብሩ ወይኔ ከምንድን ነው የተሰራው? ጥጓራሽ ካለ አረ ምላሳቸው ራሱ ታይደና አይደሉ ወይኔ ቆይ አንዴ ሙዚቃ አለ አለ ሙዚቃ እንደው የወንድምሽ ሙዚቃ ተጫውች እንዲ ነው የኛ ስታይ ባም ባም እንዲ ነው የኛ ስታይ ወይኔ ቢኒ እኔ ምን ልስፈን ታዲያ ወይኔ አንድ እስቲ የምትወደው ሙዚቃ እስቲ ምንመጨ ላይ ማቺን ዘፈን አዎ ያይ ግን አሪፍ ነው በጣም ጎበዝ አብር አሲናበላ ሲናገናይ ዮሃ ሲናበላ ዮሃ ሲናገናይ ሲናበላ ዮሃ ዮሃ ሲናበላ ዮሃ ሲናገናይ አሲናበላ ይቆጥም ጌት በላ ዮሃ ዮሃ ዋው ሰናችን ዘግቶ ዋው ወታተም ይረጡ መስፋያችሁ አይገርም። እሺ ለማንኛውም ሶስተኛውን ውድድ ሶስተኛው እንደ ነበር ድርሹ ከባድ ነው ከዘበር ሶስተኛው እንደ ነበር ያ ዴንጀረስ ዴንጀረስ ያስፈራል
ለማንኛውም ሶስተኛውን ደረጃ አልፈዋል። አሁን ወደ አራተኛው ዙር የቃጠሎ ፍልሜ አልፈናል። 100 ሺህ ብር ለመሸለም አምስቱን መጨረስ ይኖርባቸዋል። አራተኛ ደረጃ ላይ ደርሷል። ያይራድና ድርሹ። ስለዚህ ተቀጥላላችሁ ወይስ ወተጣጣላችሁ? ወታቱ ምን ያረጋል? እነሱ ተጠጡ። ወታቱን አትደጋግሙ። እሺ ዝይለኛ። እሺ ጋብዘናቸዋል። እሺ ስለዚህ አጥንታችሁን ያዙና እንቀጥላለን። እሺ እኔስ ካለው ልጅ ጠጪ እንዴ? ቀጥሉ ቀጥሉ አጥንት። ያዘኛል። በቃ አንድ እጅ ተያዙና ወያልት። በርቺያ። እሳቤ ተያዙ ነው ምሻው። ለስኪኛው መጨረሻ ላይ ለብላው ሚሊዮን ያያዩት ነው። ቴክኒክ በቴክኒክ ነው የሚበሉ ያለው። አረ ያያት ተያዝልን። እሺ ዝቀዋል። ስለዚህ አሁን እየተያያችሁ እኩል እየተያያችሁ እኩል። እግዚአብሔር አምላክ እርዳኝ። ለበያጅ ያጅ ታጅ አ ከዛ እንደገና አንዴ እንነክራለን። ፌ በቃ አ የለታችሁ ጥያቄ ነው? አዎ ጥያቄ ጥያቄ አለ። እሺ ጥያቄ ማንን? ሁለቱ ነው። ለሁለቱ እሺ አግታችኋል? አግታችኋል? እንዴ አማራጭ አለ? ካላገባችሁ ለምን አትገቡ? አበላላችሁ እንዴ? አይነት እስኪ ማን ነው? ባይዘው ወተት ሲበዛ ያዘ። እሺ ለማንኛውም እኔ ለማግባት በመንገድ ላይ ነኝ አሉ። ናይስ እንኳን ደስ አለ። እሺ አሁን ሁለተኛው አጥንት ወዲያው ነው ምን ጀምር? ያዙ ያዙ አጥንታችሁን ከዛ ነው ወደ ጥያቄ ይዳሉ። ያዙ ያዙ። አዎ አራተኛው go nice ready እኮ እየተያያችሁ አሃ አሁንም ነካሩት እንደገና nice አየ ድርሹ አሃ nice እስኪ አሁን አይናችሁን ጨፍኑና አይናችሁን ጨፍ እሺ ድርሹ ጨፍኝ አሃ nice ስለዚህ እስኪ ከዚህ ቃጠሎ ሊያወጣችሁ የሚችል ነገር አስቡ ገና ቤት ገባ ማለት አሃ ልጆቼማ ይያሉ ያሳለፍኩት ነገር ስነግራችሁ ይታየኛል። አይኔ ስጨፍን ጆሮ የተዘጋ ነው። እሺ ምን እሳትም ይታየኛል። እሳት ነገር እሳት ጨፍን ይላል። እኛ ምን ጨፍን ታዲያ? አረ ከዛ አንተኛ ደግሞ ምንድነው? ወይኔ አይራድ አይምሮይ ተምጻ እኔ ዘፈን አይለባት ዘፈን የሆነ ነገር አለ በዚህ ዳጣ ካልሲ ሰፋኝ ጫማይ ሰፋኝ ጫማይ ሰፋኝ ትገብዱ ነው ነው ምን ታየሽ ጫፍንና ምን ታየ የሆነ ቦታ ለምን ምን ታየ ቆይ የበርበሬ ማሳ እሺ በዚህ ወኩኛ ሰብስበን እንዲ ስንለቅም ስትለቅም በርበሬ በጣም በሚገርም ሁኔታ አራተኛውን ደረጃ አብረው ድርሹና አልፈዋል ማለት ነው። ሁለቱ አይደል? አዎ ጨረሱ። ዋው! በጣም ይገርም ነው። አምስተኛው ላይ ደርሰናል። እንዴት ነበር አራተኛው? ያይ አሪፍ ነው። ጥሩ ነው። ከሶስተኛው ጋር ተመሳሳይ ነው። ባይዘው አራተኛው ተመሳሳይ ነው። ኦኬ። እኛም ብለን ነው። ድርሹስ? ወይኔ ተበላም። ብትከትለው ጥሩ ነበር። ሌላ ነው። በፍጹም አልችልም። ኦኬ። ምንድነው እሱ? አንድ ነገር ስትጀምረው ብሉ ጊዜ የመጨረሻ ሐሳብ ይኖር ሸነፋለሁ ብለ አሁን ካሌቦ አቀጥሎም ዝም ብሎ እንደው ያመኛል ብሎ በሚል ስጋት ነው እንጂ አመመኝ እንጂ ከዚህ በላይ ምን በስትሬንጅ ነው እንዴ ወይ በካሬዛ እኔም አመኛል እኮ እሱ ነው ቆንም እኔም አመኛል እንደ ጨረስን እኮ ወዳቂ ነው ፈቆል እሺ ለማንኛውም ስማ ያጣራ አራተኛውን አልፋቸዋል በጣም ደስ የሚል ነው ወደ አምስተኛው እንሄዳለን ቀጥታ አጥንታችሁን ያዙ ዳይቭ ወደ አምስተኛው አለሽ ለስኮ በኔ በኩል አምስተኛው ጨርሳቸዋል ሶስቱ ላይ ሳይቀር ልክ አምስቱን ሁለቱን አጥንት እኮ ስጨርሱት አስቡት ይሄንን ወተት ግን ጥማርጋችሁ ነው መጣጡ ልክ እንደነሱ ወይኔ እንዴት ንገሪያችሁ ወጣቶችባቸው እየደረሱ ነገር ወተት ባይዞ ያሉድም ነበር ይመለሳል ከዛው አላ በጣም ነው ሞዶ በጣም ዶሮ ደሞ ታለው እኒ ማይት ዶሮ ታለው ቴክኒክ ተማርባክ ልጅ ብለ እንዴ ነው የምትለው የሆነ ሰዓት ላይ ሁሉ ነገር ሲያስጠላ የሆነ ሰዓት ላይ ሁሉ ነገር ሲያስጠላ አይደለ እግዚአብሔር ያፓርት ነኝ ምን ሆነ
አይተው ሲስተሙ ነው ሲስተሙ ነው ሲስተሙ ነው ሲስተሙ ነገር ያወራል ሲስተሙ ነው አይደለም አናት ላይ ይወጣል አይደል አናት አይደለም በዚህም አለ በዚህም አለ ايه تكنيك ነው እኔ ስለማቀው ነው አሁን ግን ምን ቴክኒክ አለ ከአሁን በኋላ ምንም የለም ከዚህ ስቃይ ስለወጣኝ ተመስገን ጌታዬ እሺ እንቀጥላ ዮና ዮና ቦሚት ሊያረጋይ አይዞሽ አይዞሽ ባውነት ባረጋት ባረጋት ያውነት ያውነት ወተት ወተት ባረጋት ያውነት ዩ ጎ ወተት ኦር ዋን ስቴፕ ለታጥ በቃ ግማሽ ግማሽ አይ ግማሽ ግማሽ ካለብ እናሱ አይጠጡልን እኛማ እንጠጣም እኛ እንጠጣ አንዴ ሞራል እስኪ መጨረሻው ለታጥር ትንሽ በጣም ጥሩ እሺ እንቀጥል ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ሌትስ ጎ ድርሹ ውዲ ይቀል ወይኔ ልቤን ቆይ ልቤ ልቤ እና ድርሹ ወደ አምስተኛው ፕሊዝ ድርሹ ታስነካኛለች ሁሉ በጎን ይሄው እስኪ ዛቅ እሺ እኔ ግረሶ በጣም አሪፍ እኩል ናይስ ግምት አድርጉና ዴን አንድ አንድ ዳይቭ እንዝቃለን እንዝቃለን አንዴ አዙረኝ ክፍል ናይስ ናይስ አንዳት ነው የሚቀራጩ እሺ አረ ምንም አልሆነም እሺ አርቲስት ባትሆኑ ኖሮ ምን ትሆኑ ነበር በርበሬ ደላጅ መሆን ይመስለኛል በዚህ አክቲቪቲ ስለ በርበሬ ነው ማውራት ያለብን በርበሬ እንደልዝ ይመስለኛል ቤት ቁጭ ብዬ በርበሬ አከፋፈለኝ እሺ ሌትስ ጎ ድርሹ ምን ትሆኚ ነበር? ኮሜዲያን የሬዲዮ አዘጋጅ የአርቲስት ባትሆኚ ኤንድ ምን ታሳጣሁ ምትሆኚ ይመስለኛል እንደ አንድ ህዝብ ሁሉን ቻይ ህዝብ አለን ቶ ሬዲዮ አይገናኝም እኮ ጥያቄና መልኩ ወይኔ ድርሹ ያና ነው ለውጥ ነገር የለም እሱች ይያል ልትይፈልገሽ ነው አና ቶ ለውጥ ነው ይራገብል አዎ በእናትህ ካለ ራገብላት አንዴ ደማችን ሳቀዘቅዝ ከተለው እንካራደላት አይ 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 በቃ እንጨርሷን እዚህ በጣም የተቃጠለ ስለሆነ አይዞን አይዞን እዚህ ደርሰሽማ ሞተሽም እንደምታሸንፍ ስላወቀች አራጋቢ ቀጥራለች አረ ይጨርሱታል እንደማንደን ለቀሩ ለምን አይሞትም አራጋቢ ቀጥራለች አያየን አረ ያየን ለምን አልቻልኩ አይደለም አንድ ነው ይቀርሽ ይደው አንድ አጥንት እንዴ አረ አረ አንድ አጥንት በቃ ቆይ ያዝላት ያዛት አረ ያዛ ተጩ አንተ ከፉ አረ ድሩ እኔ እሷ ከተጣች እኔም ተጣለ የብርተው አታነጋቁኝ ተጣጩ አታረጊ ናይስ ናይስ yes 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 one yes one አይዞሽ አሃ የከሰሰችሁ በእና እሺ የባል ገጠመኝ እስኪ ምን የባል ገጠመኝ የማስተውስ አንዴ በርበሬ ስለነዝ ብለሽ ነው ወይኔ አንድ በርበሬ ሶቅ ብለሽ አጀምሪ አይውስ ገባ ሚድሪጣ አይውስ ገባና አይኔ ቻለው በበርበሬ አይችልም ብዬ ነው ወጣ በበርበሬ ታጠብ ያወጣ ወጣ ለማንኛውም ባይዘ ወይ ትንታ ትንታ በእንግሊዝኛ ምንድነው ስኒዚንግ የሚመርሰው ተከራ ጎረብ ጎረብ ይተናቸው አሁን በዚህ ሰዓት እሺ ቀጥልሽ አንድ አጥንት ነው ይቀራቹ በጣም ጥሩ ነው አምስተኛው ደረጃ ላይ ነው ያሉት አንዴ ሞራል ልስጣቸው ፕሊዝ ጎ ጎ ጎ አታጨብ እንዴ አታጨብ ምላሷን ቀጥራታ ሲጨብ ይረብሻቸው ድንስ እኔ አይኔ እንዴት ሆነ ደራ አይኔ እንዴት ሆነ yes ይዟለች ያዙ ትንሽ የምሬ ነው ማለት በጣም ከባድ ከብዳላ ወይኔ አረ በጣም ከባድ ነው ያሪ በጣም ከባድ ይሄው እሺ ወይኔ ራሴ ላይ ናይስ ዛቀ አሃ ናይስ በቃ በሙሉ ጀግኖች እግዚአብሔር አንደኝ አሪ እንጃላችሁ በኋላ እሺ ለማንኛውም አምስተኛው አጥንት አልቋል ስለዚህ አምስተኛው እንዴት ነበር እስኪ እንዴት ነበር አምስተኛው አልወጣ እሺ እኔ ስለሁለተኛው ልንገር አዎ
ሁለተኛ ላይ ሁለተኛውንም ቀምሰሻለክ እንዴ? እኮ ሶስተኛውን ቀምሼ ነው። እሱ ሶስት ደግ አይዞ እንድርሽ የኔ እናት እኔ ቆንጆ አይገባሽም ነበር። እንዴት ነው አሁን? በእውነት ነው የምልህ፣ በእውነት ነው የምልህ። በጣም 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 ማደንቀት። እኔ እንደዚህ አይቻላቅም ይበላ በጣም ጎበዝ። እኔ ልምድ አለኝ የሚያቃጥል ምግብ በመብላት እግዚአብሔር። አዎ፣ ግን እሷን እኔ በጣም በጣም ማደንቀሽ። ቴንክ ዩ። ዋው፣ አመሰግናለሁ። ዋው፣ እሱ በጣም ልምድ አድርጎታል። ገባ? እሷ ደግሞ እንዳለችው ተወልዳ አደገችበት ቦታ ላይ ተለመደ። አይ ተወልዶ ባደገበት ቦታ እንኳን አይደለም የሚያቃጥል። በእሱ አይመስለኝም። ለማንኛውም የቃጠለው ፍልሚያ ፕሮግራማችን እያያችሁት ነው። ሁለቱም እኩል አምስተኛውን ደረጃ ጨርሷል። የገና በዓል ልዩ የቃጠለው ፍልሚያ ፕሮግራማችን እንደምታዩት ነው። ሁለት አሸናፊዎች አሉ። የዛሬ አሸናፊዎቻችን ያይራድና ድርሹ ናቸው። ስለዚህ የውድድሩን 100 ሺህ ብር ሽልማት ለሁለት ይካፈላሉ ማለት ነው። አንዴ 50-50 ሺህ ብር ተካፍላችኋል። እንዴ ነበር ውድድሩ? በጣም ደስ ይል ነበር። እኔ አሁንም ደግሜ የምነግር ድርሹን እዚህ ትደርሳለች ብዬ በጣም አደንቃታለሁ። ካሌቦ ይፎካከረናል ብዬ ነበር። እሷን ገና ስትጀምሮ ታውቆኝ ነበረ። ካሌቦ ትንሽ ይገፋል ብዬ ነበር፣ አልቻለም። እንግዲህ በጣም ገባል። እሷንም ቶሎ አሸንፋታለሁ ብዬ አስቤ ነበር፣ አልቻልኩም። ጎበዝ ናት በጣም። ድርሹስ እያንዳንዱ ትስታ። ወይኔ ወይኔ። ለማንኛውም እንኳን አደረሳችሁ። ናይስ። በዓሉ የሰላም የጤና የማቃጠል ይሁንላችሁ። አሜን ለማለት እንወዳለን። እንኳን አደረሳችሁ ማለት የምትፈልጉት ቤተሰብ፣ ጓደኛ፣ ለመላው የክርስትና እምነት ተከታዮች በሀገር ውስጥ በውጭ ላላችሁ በዓሉ የሰላም የጤና የፍቅር እንዲሆንላችሁ እንመኛለን። ለእኛ ለኢትዮጵያውያን የገና በዓል ነው፣ የጌታችን ልደት ነው። በሌላው ዓለም ለሚኖሩ ኢትዮጵያውያን ወንድምና እህቶቻችን ደግሞ የገናን በዓል እንዲሁም ደግሞ የአዲስ ዓመት መጀመሪያቸው ስለሆነ አዲሱ ዓመት የተሳካ ይሆንላችሁ። እኛ ኢትዮጵያውያን በክፉ ደጋችን የምንደራረስ የምንተሳሰብ ፍቅር የሚያሳስበን አንድ ቤተሰብ ነን። ያለንን ያትረፍርፍልን፣ ኢትዮጵያንም ለዘላለም ያኑርልን ብያለሁ። ቴንክ ዩ ቴንክ ዩ። እናመሰግናለን። በአብዛኛው ያው ድርሹ እየተናገረች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ለመላው ኢትዮጵያውያን መልካም የልደት በዓል የገና በዓል እንዲሆንላችሁ እንመኛለን። ካሌቦ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እንላለን። እንደዚህ የማያቃጥል ዘመን ያድርግ። አሜን። ሩቴ፣ እሺ፣ እንኳን ለገና በዓል አደረሳችሁ አደረሰን። ሀገራችንን ሰላም ያርግልን። መልካም በዓል። ቸኮሌት አንጡልን። ልዩ የአመት በዓል የቃጠሎ ፍልሚያ ፕሮግራማችን ይህንን ይመስል ነበር። ስለዚህ ምን ይሻላል? አሲና በል አሲና ገናዬ፣ አሲና በል አሲና ገናዬ፣ አሲና በል በገና ጨዋታ፣ አሲና በል አሲና ገናዬ፣ አሲና በል አይቆጡም ጌታ፣ አሲና በል አሲና ገናዬ።